ሰላም ውድ የማሮጅ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ ከረሱ ለተመለከታችሁ ቢትኮይን ምንድነው የሚለውን ጠቅለል ያለ መረጃ ለእናንተ አደርሳችኋለሁ። ቻናሌ ላይ ዛሬ ገና የመጣችሁ ካላችሁ እንኳን ደህና መጣችሁ። ቻናሌን ሰብስክራይብ በማድረግ ቤተሰብ ሁኑ። የደወል ምልክት ደግሞ ብትጫኑት ቪዲዮዎቼ ዩቲዩብ ላይ እንደተለቀቁ እናንተ ጋር ይደርሳሉ። ወደ ቪዲዮ ወስዳችኋለሁ። ቢትኮይን ሳቶሺ ናካሞቶ በሚባለው ማንነቱ በማይታወቅ የኮምፒውተር ባለሙያ እንደ አውሮፓውያን አቆጣጠር በ2008 ወይም በ2009 እንደተፈጠረ ይነገራል። ቢትኮይን የክሪፕቶግራፊ ቴክኖሎጂን የሚጠቀም አዲስ አይነት የዲጂታል ገንዘብ አጠቃቀምና አከፋፈል ስርዓት ወይንም በሌላ አጠራሩ የክሪፕቶ ከረንሲ አሰራር ነው። ክሪፕቶግራፊ ማለት ባጭሩ በመረጃ መረብ አማካኝነት በኮምፒውተሮች መካከል ለሳይበር ጥቃት እንዳይጋለጡ የመሰወር ወይም ሚስጥራዊ የማድረግ ሂደት ነው። ቢትኮይን ማንም ሰው በነፃ የሚጠቀመው ወይም ኦፕን ሶርስ ሶፍትዌር ነው። እንደ ቢትኮይን ያሉ ሌሎች ክሪፕቶ ከረንሲን መሰረት ያደረጉ የዲጂታል መገበያያ ገንዘቦች አሉ። ከነዚህም መካከል ኢቴሪየም፣ ላይትኮይን፣ ሪፕል እና ሌሎችም ይገኙበታል። ቢትኮይን በሁለት ሰው መካከል ዲጂታል ገንዘብ ክፍያና ልውውጥ የሚካሄድበት ፒር ቱ ፒር አሰራር ሲሆን የክፍያ ስርዓቱ ያለ ገንዘብ ተቋማት ጣልቃ ገብነት ይፈጸማል። ይህ የዲጂታል ገንዘብ እንደተለመደው አይነት ገንዘብ የወረቀት ቅርጽ የሌለው ሲሆን ልውውጡ የሚፈጸመው ለዚህ ተብለው በተዘጋጁና በኢንተርኔት በተያያዙ ከፍተኛ አቅም ባላቸው ኮምፒውተሮች አማካኝነት ነው። በክሪፕቶከረንሲ አሰራር ይህ ዲጂታል ገንዘብ ነው ብለን በኮምፒውተራችን ላይ የምንጠቁመው ፋይል የለም። ይልቁንም ቢትኮይን በሁለት የኮምፒውተር ልዩ አድራሻዎች መካከል የሚፈጸም ሚስጥራዊ ይዘት ያለው የዲጂታል ገንዘቡን ከአንዱ ወደ ሌላው መጨመሩና መቀነሱን የሚያሳይ የስምምነት መረጃ ልውውጥ ነው። በክሪፕቶከረንሲ አሰራር ሁለት ሰዎች እርስ በርስ ሳይተዋወቁና ማዕከላዊ የገንዘብ ተቋማት ወይም ባንኮች ጣልቃ ሳይገቡባቸው ግብይት ሊፈጽሙ ይችላሉ። በልውውጡ ወቅት እምነቱ የሚፈጸመው ይህንኑ እያንዳንዱን የልውውጥ ስርዓት መዝግቦ በሚያስቀምጠው ብሎክቼን በሚባል የዲጂታል ሂሳብ መዝገብ ወይም ዲጂታል ሌጀር አማካኝነት ነው። ይህ የብሎክቼን የተባለ የዲጂታል ሂሳብ መዝገብ የሚያስተዳድረው አንድም ተቋም የሌለ ሲሆን የአሰራር ስርዓቱ የሚከናወነው ማይነርስ በሚባሉ በተለያየ የዓለም ክፍል ውስጥ የሚገኙ ከፍተኛ አቅም ባላቸው በርካታ ኮምፒውተሮች በኢንተርኔት አማካኝነት ተገናኝተው በሚፈጽሙት የቅንብር ስሌት አማካኝነት ነው። መረጃን በዲጂታል በኩል ከአንድ ሰው ወደ ሌላ ሰው ማስተላለፍ የተለመደ አሰራር ቢሆንም የመረጃው ኮፒ ላኪው ጋር ይኖራል። በአንጻሩ ዋጋ ያለው ነገር በዲጂታል በኩል ኮፒ ለራስ ሳይስቀሩ መላክ እንዲቻል የሚያደርግን አሰራር ተግባራዊ ለማድረግ የኮምፒውተር ሳይንቲስቶች እጅግ ተፈትነዋል። ይህ ችግር በባለሙያዎች ዘንድ ዘ ደብል ስፔንዲንግ ፕሮብለም በመባል ይታወቃል። የክሪፕቶከረንሲ ዋና መሰረት የሆነው የብሎክቼን ቴክኖሎጂ ለየት የሚያደርገው ይህን ችግር መፍታቱ ሲሆን በገሃዱ ዓለም ገንዘብን ወይም ንብረትን ኮፒ ሳናደርግ ለሌላ ሰው ማስተላለፍ እንደምንችለው ይህን ቴክኖሎጂ በመጠቀም ዋጋ ያለው ነገር ኮፒ ሳይደረግ በዲጂታል ዓለም ማስተላለፍ መቻሉ ነው። ቅድም ቪዲዮ ላይ እንዳልኳችሁ እንግዲህ ማይነሮች አሉ። እነዚህ ማይነሮች ምንድነው ስራቸው? ንብረትም ሆነ የትኛውንም ገንዘብም ሆነ መረጃ ከአንዱ ሰው ወደ ሌላኛው ሰው በሚተላለፍበት ወቅት ያንንም መረጃ ማንም ሰው ሃክ ሳያደርገው ትክክለኛነቱን አጣርተው ለሌላኛው ሰው የሚያቀብሉ ሰዎች ናቸው ማለት ነው። እነዚህ ማይነሮች ይባላሉ። የሂሳብ ስሌቱን የሚሰሩ ናቸው። ስለዚህም ለዚህ ሂሳብ ስሌት ራሳቸው ቁጭ ብለው አይደለም የሚሰሩት፣ ሲፒዩዎቻቸውን ጂፒዩዎቻቸውን ያቀርባሉ ማለት ነው። ስለዛ ያ ፓወርፉል የሆነ የኮምፒውተራቸው ፕሮሰሰር ወይም ጂፒዩ እነዚህን ስሌቶች በፍጥነት ይሰራልና በሁለት ሰዎች መካከል ግብይት ይፈጸማል ማለት ነው። ለዚህም ክሪፕቶከረንሲ ለነሱ ይሄንን ፕሮሰሰር ለሚያቀርቡ ሰዎች ማለት ነው አዲስ የሆኑ ቢትኮይኖችን እንደ ሽልማት ይሰጣቸዋል ማለት ነው። ስለዛ ነው ብዙ ሰዎች ጋር ስንሄድ ቢትኮይን ማይኒንግ ማይን አድርጉ በስልክ በላፕቶፕ የሚባለው። ነገር ግን እዚህ ጋር አንድ መረጃ ልሰጣችሁ ፈልጋለሁ። ማይኒንግ እናንተ ባላችሁ ወይም እኛ ባለን ተራ 2-3 ኮምፒውተሮች ወይም 2-3 ስልኮች ማይን አድርገን ቢትኮይን ሰብስበን ገንዘብ እናተርፋለን እናገኛለን የሚለው ሐሳብ
እንደኔ በእኔ አመለካከት ሁሉም የሚስማሙበት ቅዠት ነው። እና ቢትኮይንን በላፕቶፖቻችሁ በስልኮቻችሁ ማይን ለማድረግ ባትሞክሩ ጊዜያችሁን ባታጠፉ ጥሩ ነው። ላፕቶፕና ስልኮች ላይ አፊሊየሽን ማርኬት ታቃላችሁ አይደል? አንዱ አንዱን በመሳብ ማርኬት ውስጥ ማስገባት ማለት ነው። ከዛ ካስገባችሁት ልጅ እናንተ ጥቅም ታገኛላችሁ። ያ ልጅ ደግሞ ሌሎችን ሲያስገባ እንደዛው መጠን ካስገባችሁ ልጆች እናንተ ጥቅም ያገኛችሁት መጣላችሁ። ሰንሰለት አለው፣ ቼን አለው እና ደረጃዎች አሉት። ያንንም ደረጃ እንኳን አሁን በኢትዮጵያ ደረጃ ቢትኮይን ማይን ያረጋችሁ የአፊሊየሽን ሊንካችሁን ለጓደኞቻችሁ ሼር ያረጋችሁ እነሱ የገቡ ሌሎችን ያስገቡ እንኳን በአፊሊየሽን እና በሪፈራል ራሱ ትርፍ አይገኝበትም። አሁን ይህንን ቪዲዮ በምሰራበት ወቅት የቢኢ1 ቢትኮይን ዋጋ $3,911 ከ64 ሳንቲም ወይም በኢትዮጵያ ብር ከ110,500 ብር በላይ ነው ማለት ነው የአንድ ቢትኮይን ዋጋ። ስለዚህ ይህንን ማይን በማድረግ አናመጣውም ማለት ነው። ወይም ደግሞ በጣም በጣም ግዙፍ የሆነ የአፊሊየሽን ማርኬት ውስጥ መግባት አለብን። በጣም ብዙ ሰዎች ከኛ ስር 50 መቶ 500 ሺህ ሰዎች ከኛ ስር አፊሊየሽን ወይም ሪፈራል መኖር አለበት ለኛ ግብአት ሆኖ ጥሩ ገንዘብ ለማግኘት ማለት ነው። ያ ደግሞ ከባድ ነው በጣም። ስለዚህ ቢትኮይን ላይ የሚያዋጣው ምንድን ነው እንዳልኳችሁ ኢንቨስት ማድረግ ነው። ገንዘባችንን ግራፊክስ ካርዶች እና ሲስተሙ በመግዛት እነዛን ግራፊክስ ካርዶች ልክ እንደ ኮምፒውተር በኮምፒውተር አያይዘን ኢንተርኔት ሰጥተን ቢትኮይኖችን ማይን በማድረግ ብዙ ግራፊክስ ካርዶችን ማለት ነው። ሌሎች ካምፓኒዎች አሉ እንጂ በጣም ልክ እንደ ትልቅ ድርጅት ቢትኮይን ላይ ኢንቨስት አድርገው በጣም ትላልቅ ካምፓኒዎች አሉ። እዚህ ፒክቸሩ ላይ ምን እንደምታዩት ትላልቅ ድርጅት ውስጥ ቢትኮይን ማይን ይደረጋል ማለት ነው። ካለበለዚያ ግን የኮስትና ቤኔፊት ሬሾአችሁን አውጥታችሁ ነው እዚህ ነገር ውስጥ መግባት ያለባችሁ። ቢትኮይን በጣም ፍላክቹዌት ያደርጋል፣ ዋጋው እየወጣ ይወርዳል በየጊዜው። የሆነ ሰሞን ከዛሬ 2 ዓመት በፊት እንደዚህ ሆነ $20,000-$21,000 አካባቢ ገብቶ ነበር ቢትኮይን፣ አንድ ቢትኮይን ማለት ነው። ሲቀንስም እንደዚሁ 3,000-2,000 ሊገባ ይችላል። ስለዚህ ሪስኩንም አይተን ነው መግባት ያለብን። እንደዚህ በጣም ሲቀንስ አንዳንድ ሰዎች ቶሎ ይገዙና ከዛ ደግሞ የሆነ ጊዜ ላይ ይጨምራል። $9,000-$10,000-$15,000 ይገባል ማለት ነው ዋጋው። ከዛም በላይ ሊሄድ ይችላል። የዛን ጊዜ ትርፍ አግኝተው ይሸጡታል። ማይን ደግሞ አላደርግም ማይን ኢንቨስት ማድረግ አልፈልግም ካላችሁ ቢትኮይኖችን መግዛት ይቻላል። አሁን ቅድም እንዳልኳችሁ አንድ ቢትኮይን $3,900 በላይ ነው። ያንን ከተለያዩ ሳይቶች መግዛት ይቻላል። አንድ ቢትኮይንን አሁን $3,000 ሄዳችሁ መግዛት ትችላላችሁ። ከዛ ቢትኮይን ሲጨምር እናንተ ያንን ደግሞ እንደገና መሸጥ ትችላላችሁ ማለት ነው። ዌብሳይት ሊንኮቹን ከፈለጋችሁ ዲስክሪፕሽን ቦክስ ውስጥ አስቀምጥላችኋለሁ። ከዛ ሄዳችሁ ታማኝ ዌብሳይቶች ናቸው ቢትኮይኖችን በመግዛት ማስቀመጥና ለወደፊቱ ቢትኮይን ሲጨምር መሸጥ ይቻላል ማለት ነው። የቢትኮይን አዋርድ ሬቱ ራሱ የሽልማት መጠኑ ከጊዜ ወደ ጊዜ እየቀነሰ ይሄዳል ማለት ነው። ስለዚህ ሪስኩን በደንብ አይታችሁ መግባት አለባችሁ። አጠቃላይ ያለው አሁን የቢትኮይን መጠን የሚሸጠው ማለት ነው ገበያ ላይ የቀረበው 21 ሚሊዮን ቢትኮይን ነው ተብሎ ይታመናል። ያን 21 ሚሊዮን ቢትኮይን ተሸጦ የሚያልቀው ደግሞ እንደ አውሮፓውያን ዘመን አቆጣጠር በ2140 ላይ እንደሆነም ካልኩሌሽኖች ተሰርተው 2140 ላይ ነው ይባላል። ስለዚህ 100 ምናምን አመት አለ ማለት ነው። አብዛኞቻችሁ እዚህ ማርኬት ውስጥ መግባት የምትፈልጉ ትርፍና ኪሳራችሁን በማየት ኤሌክትሪሲቲ ቢል ከፍተኛ ነው የሚያደርገው እና እነዚህ ነገሮች ሁሉ ከግምት ውስጥ ማስገባት አለባችሁ ማለት ነው ቢትኮይን የሚለው ነገር ስታስቡ። እና ሰዎች የዛሬው ቪዲዮ ይህንን ይመስል ነበረ። ያለውን መረጃ እንድትጠቀማችሁበት ተስፋ አድርጋለሁ። ሀሳብ አስተያየቶቻችሁን ጥያቄዎቻችሁን በኮሜንት ሴክሽኑ ላይ ኮሜንት መጻፊያው ቦታ ላይ አስቀምጡልኝ። አድራሻዎች የዲስክሪፕሽን ቦክስ ውስጥ አሉ። አዲስ የሆናችሁ እዚህ ቪዲዮ ላይ እንኳን ደህና መጣችሁ፣ ሰብስክራይብ አድርጉ፣ ቤተሰብ ሆኑ። አሪፍ የቴክኖሎጂ እውቀቶችን የኮምፒውተር እውቀቶችን ትምህርቶችን እንወያይበታለን። በቀጣይ ቪዲዮ እስካገኛችሁ ሰላም ሁኑ። ቻው።